በ2015 በጀት ዓመት ከጤና መድን ከ2.2 ቢሊዮን ብር በላይ መሰብሰቡን የአማራ ክልል ጤና ቢሮ ገለጸ። የኦሮሞ ብሔረሰብ አስተዳደር ጤና መምሪያ የብሔረሰብ አስተዳደሩን ጤና መድን አፈጻጸም በከሚሴ ከተማ ገምግሟል። ኢማም ኢብራሂም ዝርዝሩን ይነግረናል። የኦሮሞ ብሔረሰብ አስተዳደር ጤና መምሪያ የ2015 በጀት ዓመት የማህበረሰብ አቀፍ ጤና መድን አፈጻጸምና የ2016 በጀት ዓመትን እቅድ የሚገመግም የውይይት መድረክ በከሚሴ ከተማ አካሂዷል። በዚህ ወቅት የጤና መምሪያው ኃላፊ ዑስማን አሊ እንደተናገሩት ለዜጎች ፍትሃዊ የጤና አገልግሎት ተደራሽ ለማድረግ የጤና መድህን ላለፉት 10 ዓመታት በብሔረሰብ አስተዳደሩ ሲተገበር እንደነበር ገልጸዋል። በዚህም በብሔረሰብ አስተዳደሩ ከ110,000 በላይ አባወራዎች የጤና መድህን አባል መሆን ችለዋል ብለዋል። አጠቃላይ አሁን ላይ በዞናችን ከ92.25 በላይ አባወራዎች የዚህ የማጤመ አባል ሆነዋል። ስለዚህ ሽፋን ኦልሞስት ወደ 100% አካባቢ ለመድረስ ነው ዘንድሮ እያቀድን ያለ ነው። ያ ብቻ አይደለም፣ ከ73 ሚሊዮን ብር በላይ ሀብት መሰብሰብ ተችሏል በዚህ ፕሮግራም ብቻ ማለት ነው። ይሄ ደግሞ ለጤና አገልግሎት ጥራትና ፍትሃዊነት ያለው ሚና ቀላል የሚባል አይደለምና ጤና መድን ለኛ ዞን ትልቅ ፕሮግራም ነው ማለት ነው። ከመድኃኒት አቅርቦት ጋር ተያይዞ ሲነሳ ለነበረው ጥያቄ ሞዴል ፋርማሲዎችን በማዘጋጀት አባላቱን በቅናሽ ዋጋ አገልግሎት እንዲያገኙ እየተደረገ ነውም ብለዋል። ማህበረሰባችን ጤና ተቋም አካባቢ መጥቶ አገልግሎት ሲያገኝ የመድኃኒት እጥረት አንዳንድ ጉዳዮችን ያነሳል ነበርና ይህን ችግር ለመፍታት ተብሎ ሞዴል የሚባሉ ፋርማሲዎችን በተለይ ዳዋ ጨፋና ባቴ ወረዳ ላይ ከፍተን የማጤም አባላት ከጤና ተቋማት ያላገኙትን መድኃኒቶች ሞዴል ፋርማሲው ላይ እንዲያገኙ የማድረግ ስራ ተሰርቷል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የማህበረሰቡ የጤና መድህን ተጠቃሚ የመሆን ባህል በከፍተኛ ደረጃ መሻሻሉን ገልጸው በዘርፉ ማህበረሰቡ የሚያነሳቸውን ውስንነቶችም ለማረም በቀጣይ በትኩረት ይሰራል ብለዋል። ማህበረሰቡ አልፎ አልፎ የሚያነሳቸው የአገልግሎት ችግሮች አሉ። እነሱም አሁን በዚህ በንቅናቄ መድረኩም የምንነጋገርበትና በየደረጃው መቀረፍ ያለባቸው ናቸው። ሌላው ከተጠቀሙ በኋላ ፈጥኖ ገንዘብ መተካት፣ ገንዘቡ ይተካል ግን በሚፈልገው ተቋማት በሚፈልጉበት ወቅት ያለ መተካት፣ የኤግዘምትር ሰርቪስ የሚባለው አለ። እሱን ፈጥነን ያልተከፈሉ ክፍያዎች እንዲፈጸሙ መስራት አለብን። በመድረኩ የተገኙት የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ ገስጥ ጥላሁን በክልሉ ባሉ 22 ዞኖች 95% የሚሆኑ አባወራዎችን የጤና መድህን ተጠቃሚ ማድረግ መቻሉን ገልጸዋል። በክልሉ የሚገኙ አባወራዎችን 95% አባል ማድረግ የተቻለበት ይሄ የምንገኝበት የኦሮሞ ብሔረሰብ ዞን 92% የፈጸመበት አብዛኞቹ ከተማ አስተዳደሮቻችንና በተለይ ከተማ ላይ ነበር ይሄ ስራ የሚፈትን የነበረው። በአምናው ወቅት ግን በደንብ መግባባት ስለቻል ጥሩ ስራ የሰራንበት ነው 2015። ክልሉ ከዘርፉ 2.4 ቢሊዮን ብር መሰብሰብ መቻሉን ምክትል ቢሮ ኃላፊው አስረድተዋል። በገንዘብ ደረጃ 2.4 ቢሊዮን ብር ክልሉ የሰበሰበበት፣ ይህን በመሰብሰቡ ምክንያት ደግሞ 493 ሚሊዮን ብር ከፌዴራል መንግስት ማግኘት የቻለበት በድጎማ ደረጃ 493 ሚሊዮን ብር እንዲህ እኔ ሳነሳው ቀላል ይመስላል። በጣም ትልቅ ኢንቨስትመንት ነው ለክልሉ፣ ትልቅ ሀብት። ስለዚህ ህብረተሰቡ ከቤቱ እንዳቅሙ ያዋጣል። መንግስት ደግሞ የሚጠበቅበትን ግዴታ በማዋጣቱ ምክንያት መንግስት ግዴታውን እንዲወጣ አድርጓል ማለት ነው። እና ይህን ያህል ትልቅ አፈጻጸም የነበረበት ነው 2015። ስለዚህ 2016ም ምንም እንኳ የሚፈትኑ ሁኔታዎች ቢኖሩም እነዚህን ሁሉ ተሻግሮ ከዚህ የበለጠ 95% አፈጻጸማችንን እሱን ማስጠበቅ ብቻ ሳይሆን ተጨማሪ አባል ያልሆኑ አባወራዎችና ማወራዎችን አባል ማድረግ ያስፈልገናል።